እሺ እንግዲህ ተመልካቾቻችን ያው የብዙ ጥያቄዎች ተነስተዋል ምናልባት ድጋሚ አስተባባሪዎቹን ለማስገባት ጥረት አደርጋለሁ እነሱን በድጋሚ አስገብቼ በለጠ ለአንዳንድ ነገሮችን ሊያብራሩ ይችላሉ ወደ ሌላ ደዋ ያልፋለሁ ሄሎ ሰላም ጤና ይስጥልን ጤና ይስጥልኝ ጴጥሮስ እንደምን አለልኝ ወንድሜ አመሰግናለሁ አብሮ ይስጥልን ማን እንበል ኬት ነው የሚደውሉት እሺ ስሜ ዮናስ አስራት እባላለሁ ጴጥሮስ ከምደውለው ከዲኤም ቪሬ ነው እሺ ቀጥሉ በቅርብ ጊዜ እንደውም አግኝቻለሁ አንተ ነው ኢት ዋዝ ናይስ ቱ ሚት ዩ ቨርጂኒያ በተደረገ ኢቨንት ላይ የእረኛ ኢቨንት ላይ ተገናኝተናል ዮናስ እባላለሁ ኦኬ አሁን ይኸውልህ መሰለህ እኔ አሁን ጀነራሊ ሀሳብ ብዙ ምን ስለምን እንዳወራችሁ አላውቅም ግን የተወሰነ ነገሮች ከዚህ ቀደም የነበሩትን አድማጭ እየሰማሁ ነበር እና የሰጡት አስተያየትን ተመርኩዤ ነው እኔ አስተያየት እንግዲህ የምሰጠው በዚህ አሁን በተፈጠረው የሰላም ሁኔታ በተባለው ላይ የውጭ ጋዜጠኞች የሚጫወቱት ሚና አደገኛ የሆነ መስመር የያዙ ጋዜጠኞች ላይ በተመለከተ ነው አስተያየት ልሰጥ የምፈልገው እነዚህ ሰዎች እጅግ በጣም ስፖይለር የሆኑ ኤሌመንቶች አሉ እና ታውቋቸዋላችሁ እናንተ በሚገባ እና አሌክስ ዱዋል ማርቲን ፕላውት ምናምን ራሺድ አሊ የመሳሰሉትም ማለት ነው አሁን እነዚህ ሰዎች እጅግ በጣም ሉዘር ናቸው አሁን በተፈጠረው የሰላም ስምምነት እና በተደረገው ጀነራል በተደረገው በተፈጠረው ኢቨንት እነሱ ናቸው ትልቁ ሉዘሮች ምክንያቱም በእኛ ላይ መርቸንት ናቸው ለምሳሌ ኮንፍሊክት መርቸንት ናቸው የግጭት ነጋዴዎች ናቸው ኢትዮጵያን የሚያምሱት በጀርባ ቢሃይንድ ዘ ሲን እነሱ ናቸው እነዚህ ሰዎች እኛ በምን አይነት መንገድ ነው አሁን በቅርብ ጊዜ አልጃዚራ ላይ የቀረበ ፕሮግራም ነበር ማርቲን ፕላውት ቀርቦ ነበርና ከሱ ጋር የቀረቡ ሌላ ጋዜጠኛ ነበሩ አሚን እንትን ስኮላር ታብዬ እናቸው ሰው ናቸው ከአዲስ አበባ ዩኒቨርሲቲ እነዚህ ሰዎች እጅግ በጣም እንዴት ነው አንዳንድ ከኢትዮጵያ ሲቀርብ አንድ ሰው እንደዛ አይነት ሚዲያ ላይ ለኢትዮጵያን ወክሎ በጣም እውቀቱና ኢንፎርሜሽን ያለው ሰው መሆን አለበት በጣም ኤክስትሪምሊ አርቲኩሌት የሆነ ሰው ነው ማርቲን ፕሮት ማለት አደገኛ ኤሌመንት ነው እና በሚገባ መድረኩን ተጠቅሞ እንደውም ብያለ ያለው ለምን ኢትዮጵያ ውስጥ ሚዲያ አይገባም ሚዲያዎች መግባት አለባቸው ልክ ጉሮሯችንን ይዞ ማረግ ያለብንን መናገር እየተናገረ ያለው ኢትዮጵያ ላይ መድረግ ያለበት እንዲህ ነው አይነት እንደ ትዛዝም ይመስላል እና ኢትዮጵያ ውስጥ ያሉ ምሁራን በተቻለ መጠን ሚዲያ ላይ ሲቀርቡ ኢትዮጵያን ወክለው በጣም ለእንደዚህ አይነት ሰዎች ተዘጋጅተው መቅረብ አለባቸው ለእንደ ማርቲን ፕሎት አይነት ለእነ አሌክስ ዱዋል አይነት እነዚህ ሰዎች 30 ምናምን ዓመት ኢትዮጵያ ከዛም በላይ ኢትዮጵያን ሲያምሱ የነበሩ ናቸው በቀደም ስዩም ተሾመ በሚገባ አስቀምጡታል እሱ ፕሮግራም ላይ ያዩት ፕሮግራም ነበረ ማርቲን ፕሎት ነው ያለው የአፓርታይድ ቅሪት ነው ያለው ትክክል አሌክስ ዱዋል ነው ያለው የደም ነጋዴ ነው ያለው እነዚህ ሰዎች ኮንጎ ሩዋንዳ ዩጋንዳን በአካባቢ እንዴት እንዳመሱትና እንዴት ህዝብ ለህዝብ እንዳፋጁ ታሪካቸው ይናገራል እኛን በተመለከተ ግን ስላልቻሉ ነው እኛ ታሪክ ያለን ህዝቦች ነን ታሪክ ያለን ሀገር ነን እንጂ በቀላሉ እነሱ የሚፈልጉት ነገር በእርግጥ አጋለውናል አሁን እርስ በርስ ብዙ ያላረጉት ነገር የለም ከወያኔ ጋር በምናደርገው ነገር ላይ እነዚህ ሰዎች ምንም እኔ እንደውም ይገርማል ጴጥሮስ ክራሽ መደረግ ነበረባቸው ከእነዚህ ሰዎች ጋር ኦፍ ኮርስ ውይይት ያለን ኦልተርኔቲቭ አት ዘ ኤንድ እሱ ነው ግን ምን አይነት ሰዎች እንደሆኑ ታሪካቸውን እናውቀዋለን ተመልሰው መጥተው አሁን ሌላ አይነት መስመር እየተናገሩ ነው ያው የምታቀርባቸው የተለያዩ ዜናዎች እየሰማን እዛ እየተደራደሩ እዚህ ጋር ሌላ አይነት መስመር ይፈልጋሉ እግዚአብሔር ይወቀው ለሀገራችን እንዴት እንደሚሆን ጥሩ ነው የምመኘው ግን እኔ ወታደር ልጅ ነኝ አባቴ ከፍተኛ ወታደራዊ መኮንን ነበረ በዛ ዘመን ያለው ውትድርና መንፈስ ወታደሮች የነበሩ አባቶቻችን ወታደሮች የነበሩ ልጆች ስሜታችን ያለው አሁን ካሉት ጋር እኔ እንዴት እንደሆነ አላውቅም ልናገር የፈለኩት ምንድን ነው ለወታደራዊ በተመለከተ ኢትዮጵያ መከላከያ ሰራዊትን በጣም ማከብረው መወደው ነው መቼም ድሮም አሁንም ወደፊት መከበር አለበት ለነዚህ ለኢትዮጵያ ሰራዊት ላደረጉት ከፍተኛ መስዋዕትነት ቀላል ጦርነት አይደለም ኢትዮጵያ ያደረገችው በዚህ በሁለት ዓመት ሶስት ዓመት ውስጥ ከፍተኛ ጦርነት የተደረገው ሰራዊታችን ደም ከፍሏል መስዋዕትነት ከፍሏል ይከበር ይገባል ከፍተኛ የሰራዊቱን ኢትዮጵያን ሰራዊት በተመለከተ በግንባር ቀደም ከልቤ ከሚናገሩ ሰዎች አንዱ እኔ ነኝ በቃ የወታደር ልጅ ነኝ ስነ ልቦናዬ አባቴ ጀግና የነበረ ሰው ነው በዘመኑ ጥሩ ሰርቷል በክፎች እጅ አልፏል ሊወቱ አንፎርቹኔትሊ በ1960 ውስጥ ከነ ጀነራል ተፈሪ ጋር ግን ዋናው ምንድነው ኢትዮጵያ መንግስት የኢትዮጵያ ህዝብ ሰራዊቱን መደገፍ አለበት ከጥጥቅ ጀምሮ ብዙ ነገር አለ እያየሁት በጣም ውስጤን የሚነካኝ ለምሳሌ ሄልሜትን የሚያህል ነገር እንኳን የኢትዮጵያ ሰራዊት የለም አንዳንድ ያሳዝናሉ እንደዚህ አይነት ከፍተኛ ጦርነት ሲዋጉ
ጭንቅላታቸው ወታደራዊ ሄልሜት ሳያደርጉ የሚዋጉት ነገር አሁን ለምሳሌ እኛ እዚህ ተባብረን ብዙ ነገር ማድረግ የምንችለው ነገር አለ። መዋጮ ለብዙ ነገር እያደረግን ነው አይደል? የተለያዩ ነገሮች እናዋጣለን ገንዘብ። ለምንድን ነው እንዲህ አይነት ነገር ኦርጋናይዝ የማይደረገው? እኔ እንዲህ አይነት እንትን ሞራል የሚሰጥና ድጋፍ ቢኖር በግንባር ቀደም ከሚያስተባብሩ ሰዎች አንዱ መሆኑ እኔ ነኝ። የወታደር ልጅ ነኝ ብያለሁ። አባቴ መኮንን ነው፣ መስዋዕትነት ከፍለዋል። እድሜ ልኩን አገልግሎ የሞተው ለኢትዮጵያ ነው እና አሁን እንደሚቀጥሉት የኢትዮጵያ ሰራዊት አባላት ቤተሰቦች እርዳታ ያስፈልጋል። ሁሉ ነገር መስዋዕትነት ተከፍሎ ነው። ቁጭ ብለን የምናየው አገራችን ቁማ የምናየው የተደረገም ደባ ሴራ ቀላል አይደለም። ኢትዮጵያ በጣም በጣም ከፍተኛ መስዋዕትነት ተከፍሏል። በዚህ በሁለት ዓመት የውጭ ኢንፍሉዌንስ ቀላል አይደለም እና እነዚህ ጋዜጠኞች መጠንቀቅ ማየት ያስፈልጋል። የኢትዮጵያ መንግስትም እርምጃ መውሰድ አለበት። እግራቸው የኢትዮጵያ መሬት እንዳይረግጥ የሚያስቡት የሚያልሙት ሌላ ነገር ነው። ማርቲን ፕላውት እኮ መጥቶ መዘገብ ነው የሚፈልገው። እንዳነጋገሩ እንደተረዳሁት ኢትዮጵያ ሊመጣ ይፈልጋል። አነጋገሩ ስንስለው እንኳን ኢትዮጵያ ሊረግጥ አይደለም እሱ፣ እነሱ የሰሩት ስራ ራሱ ቢመረመር ራሳቸው የጣት አሻራቸው አለ ለእያንዳንዱ ኮንፍሊክት አፍሪካ ውስጥ ለተፈጠረ እና እንጠንቀቅ ለማለት ነው። አመሰግናለሁ አቶ ዮናስ። ካልተሳሳትኩኝ የኮሎኔል አስራት ደስታ ልጅ ነው አይደል? ልክ ነህ ጴጥሮስ። በጣም አባቴ ታላቅ ሰው ነው። ታላቅ ታላቅ ሚሊተሪ ኢትዮጵያን ያገለገለ ቀና፣ ጥሩ ጀግና የነበረ ሰው ነው። በካህዲ እጆች ህይወቱ አልፏል። አዝናለሁ። ያ ዘመን ከባድ ዘመን ነው። በቀደም የተፈጠረ ኢቬንት አይተሃል፣ በኖቫ ዝግጅት ላይ እዛ ለረኛ። እግዚአብሔር እኛ ሰላምና ፍቅር እንዲፈጠርልን የምንፈልገው እኔ ኦሊቭ ብራንች ነው ለሁሉም መመኘው። ኢትዮጵያ ላይ ሰላም እንዲመጣ እንፈልጋለን። ግን ከፍተኛ ደንጀረስ ኤሌመንቶችን ደግሞ ብዙ እሽሩሮ እንደ ኦነግ ሸኔ አይነት ደግሞ አለ። ለሌላ ደግሞ እዛ ሀገር የሚበጠበት ዝም የማይባሉ ነገሮች አሉ። እነዛ መታየት ብቻ መንግስት መስራት ያለበት ከፍተኛ ስራ እንዳለ አምናለሁ። ይሄ ቀላል ነገር አይደለም። አመሰግናለሁ አቶ ዮናስ። እንግዲህ በሌላ ጊዜ ደግሞ ሰፋ ያለ ጊዜ ወስደን እንደምንገናኝና አብረን እንደምንወያይ ተስፋ አደርጋለሁኝ። ለሰጡን አስተያየት እጅግ አድርጌ አመሰግናለሁ። እንግዲህ በኢትዮጵያ ባለውለታዎች መካከል ከሆኑት የኮሎኔል አስራት ደስታ ልጅ አቶ ዮናስ አስራት ስለደወሉልን፣ ሀሳቦትን ስላካፈሉን እጅግ አድርጌ አመሰግናለሁ። ወደ ሌላ ደዋይ አልፋለሁኝ። ሄሎ፣ ሰላም ጤና ይስጥልን። ሄሎ ይሰማል? ሀሎ ጴጥሮስ፣ እንደና ፈጣሪ የተመሰገነ ይሁን። አቤ ረታ ከካሊፎርኒያ። ይቅርታ እንግዲህ አቤ፣ ቀድሞ የኮሎኔል አስራት ደስታ ልጅ አቶ ዮናስ ደውለውልን ነበር እና ከዛ ጋር የተያያዘ አንድ ማስታወሻ ለተመልካቾቼ ላስታውስ። መስመር ላይ ቆየኝ። እንግዲህ በዚህ የእረኛዬ ድራማ ፕሮግራም ማለት የኢምፓክት አዋርድ ዝግጅት በሚዘጋጅበት ፕሮግራም ላይ የዶክተር ሰናይ ልኬ ልጅና የኮሎኔል አስራት ደስታ ልጅ አቶ ዮናስ ደስታ በአንድ መድረክ ላይ ተገናኝተው ነበር። እንግዲህ እኛም በዛ ስፍራ ላይ ፕሮግራሙን በቀጥታ የቀረጽን ነበር። እቁ ጋዜጠኛ ደረጀ በስፍራው ነበረ። እንግዲህ እሱ ነበር ፕሮግራም እየመራ የነበረው እና የታሪክ አጋጣሚውን ሁለቱንም አገናኝቷል። ስለዚህ በመድረክ ላይ አገናኝቷቸዋል። ምንም እንኳን በተለያየ ክፍል ላይ ሆነው ወይም አቋም ላይ ሆነው የሁለቱም አባቶች ለሚወዷት ሀገራቸው በገባቸው መንገድ ሕይወታቸውን መስዋዕት አድርገዋል። ይህ የምታዩት ምስል እንግዲህ በዛን ዕለት በፕሮግራሙ መድረክ ላይ የዶክተር ሰናይ ልኬን እና ልጅና የኮሎኔል አስራት ደስታን ልጅ በጋራ በመድረኩ ላይ የተቃቀፉበት እጅግ በጣም ስሜት የሚነካ ትዕይንት የነበረ ነው። ብዙዎቻችንን ያው ምንድን ነው ስፒችለስ ያደረገን ወይም ደግሞ ቃል ያሳጣን ክስተት ነበረ። እንግዲህ ሁለቱም ሀገራቸውን እጅግ በጣም የሚወዱ በልዩ ልዩ መንገድ ለሀገራቸው የሚሰሩ በሀገራቸው ጉዳይ ላይ ምን አይነት ቅናት እንዳላቸው እንግዲህ የአቶ ዮናስን ንግግራቸውን አስተያየታቸውን ሰምታችኋል። ወደ ውይይታችን እንመለስ። ሰላም አቤ፣ እንዴት ነህ? ጴጥሮስ እንዴት ነህ? አመሰግናለሁ አቤ። እንግዲህ ባነሳናቸው ርዕሰ ጉዳዮች ላይ አስተያየት መስጠት ትችላለህ። በመጀመሪያ እንግዲህ በእኔ በነበርኩበት ጊዜ እነዚህ ሁለት ትልቅ ኢትዮጵያውያን በአካል ባላቃቸውም ስማቸው በደንብ ማውቃቸው ፋሚሊየር የሆንኩ ነው። እንደተባለውም ለሀገራቸው መስዋዕትነት የከፈሉ ናቸው እንጂ ገና ሰዎች
በዛን ዘመን ለተፈጠረው ነገር ብዙ ብዙ አስቸጋሪ ነገሮች ስላሉ እዛ መሄድ አላስብም። ምክንያቱም ብዙ ነገሮች ተፈጽመዋል። ለሁሉም ግን ለኢትዮጵያ ለከፈላችሁት እናመሰግናችኋለን። ሁሉ ጊዜ ታመሰግናችኋለች ኢትዮጵያ። አንተም ወንድሜ ልጃቸው በዛ እንደ ዘመን ሆኖች በጣም እናመሰግናለን። እንደ አባት አንተም የሀገርህ ደጋፊ አምባሳደር እየመሩ ነው። እንግዲህ አሁንም በአምባሳደር ስም 500 2600 በአባቴ በኮሎኔል አስራት ደስታ ስም 500 እሺ ወንድማችን የሁል ጊዜ